የህወሓት ጽንፈኛ ቡድን ለፈጸመው ክህደትና ኢሰብአዊ ድርጊት በራያ ግንባር በዘመተው የሀገር መከላከያ ሰራዊት የአማራ ልዩ ኃይልና ሚሊሻ ጦር ትክክለኛ ምላሽ እየተሰጠው ይገኛል። የዚህን ግንባር የድል ጉዞ በተመለከተ ዛሬ መግለጫ የሰጡት የግንባሩ አዛዥ ሌተናል ጄኔራል ባጫ ደበሌ የራያ ግንባር በሁለት አቅጣጫዎች የጽንፈኛውን ቡድን ኃይል ገጥሞ ድል መቀዳጀቱን ተናግረዋል። ራያ ግንባር በሁለት አቅጣጫ ነው ይሄንን ጁንታውን ቡድን የመደምሰስ ውጊያ ጀመረው። አንደኛው ቡድን በጭፍራ በኩል አድርጎ ጨርጨርን ከዛ መሆንን መቆጣጠር ነበር። ሁለተኛው ቡድን ደግሞ ከቆቦ በመነሳት አላማጣን ኩኩፍቶ አድርጎ መሆንን መግባት ነው። ከሃዲው ቡድን በእነኚህ አውደ ውጊያዎች ላይ ድል ለመቀዳጀት በአካባቢው መልካ ምድር ላይ ሙሉ እምነት ጥሮ ከባድ ምሽጎችን ገንብቷል። ግን አልሆነለትም። የተማመነባቸው ምሽጎች በሰራዊቱ ድል ተነስተዋል። ከባድ መሳሪያዎቹም ጉልበት እንዲያጡ ተደርገዋል። በርካታ ሰራዊቱም ተደምስሷል። የሚገባውን መስዋዕትነት ከፍለን እነዚህን ተራራዎች ተቆጣጥረን የጁንታውን ስብስብ ወታደሮች በሚገባ እና አግባብ ባለው መንገድ በመቆጣጠርና በመደምሰስ ዛሬ ሄዋኔ ላይ ደርሰናል። በራያ ግንባር የከባድ መሳሪያዎች አስተባባሪው ሜጀር ጄኔራል አልምሸት ደግፈን ቢሆኑ በተራራዎች ላይ ስለተደረገው አስደናቂ ድል ይናገራሉ። በዚህ በአዲቃይ ፊት በመታየት በጣም ወጣ ገባ መሬት ጠላት የመጨረሻውንና አቆምበታለሁ ብሎ ያሰበበት መሬት ነው የነበረው። እዛ አካባቢ ያለውን ኃይል ያሉንን መሳሪያዎች በማስተባበር ከፍተኛ ጉዳት በጠላት ላይ በማድረስ ይሄ እዛ አካባቢ መሽጎ የነበረው ኃይል ለሶስት ቀን መራራ ውጊያ ካደረገ በኋላ ተፍረክርኮ እንዲበተን ነው ማድረግ የተቻለው። ከሃዲው ቡድን በፈጸመው ኢሰብአዊ ድርጊት ቁጭትና ብስጭት ያደረበት የግንባሩ ሰራዊት ወሳኝ የሚባሉ ቦታዎችን እየተቆጣጠረ ወደፊት መገስገሱን ቀጥሏል። አሁን አሉ ሌተናል ጄኔራል ባጫ ደበሌ፣ በየከተማው ጉዳት እያደረሰ ያለውን ጁንታ መቀለ ላይ አስከፊ ጉዳት ሳያደርስ ለማስቆም በፍጥነት እየገሰገስነን ብለዋል። ጊዜ ሳንወስድ በዚህ ሁለት ቀን ውስጥ መቀሌ መግባት አለብን የሚል አሳሰብ ነው ያለን። እንግዲህ ሞራል የሆነን የኢትዮጵያ ሕዝብ በሙሉ ነው። የገጠመን ውጊያ የውጭ ወረራ ውጊያ አይደለም። የውጭ ወረራ ውጊያ ቀላል ባይሆንም ከዚህ ጋር ሲወዳደር እዚህ ግባ የሚባል አይደለም። ይሄኛ ከውስጥ የተነሳ ነው። የውጊያው የተዋጊ ክብደት አይደለም፣ ከውስጥ የተነሳ ኢትዮጵያን እንደ ህልውና እንዳትኖር የሚፈልግ ኃይል ስለሆነ ይሄንን ኃይል ፈጥኖ ቁጥጥር ስር አድርጎ ለህግ ለማቅረብ የሚወስደው ጊዜና የሚጠይቀው ጥረት ቀላል አለመሆኑ ነው። ስለዚህ ከዚህ አኳያ አሁን ያለንበት በጣም የተስተካከለ በአንድና ሁለት ቀን ውስጥ መቀሌ ገብተን የዚህን ጁንታ ስርዓተ ቀብር የምናከናውንበት ይሆናል ማለት ነው። ይህን ከሃዲ ቡድን ድባቅ በመምታት ለኢትዮጵያ ህዝብ የድል ብስራትን በቅርቡ እናሰማለን የሚሉት ሜጀር ጄኔራል አለምሸት ደግፈን ይህንን ለማድረግ ሁሉንም አቅም አቀናጅተን እየተጠቀምን ነው ብለዋል። የመድፉንም ድምጽ እዚሁም እየሰማችሁት ነው። ከዚህ በኋላ ከሃዲ ጉዶም አካባቢ የሚደረገውም ነገር መቀሌ አካባቢ ላይ ትልቅ ችግር የሚፈጥር ነው የሚሆነው። ያለው ሁኔታ ይሄ ነው። በአጭር ጊዜ ውስጥ ለህዝባችን የድል ብስራት እናሰማለን። በራያ ግንባር ጽንፈኛውን ቡድን ድል እየነሳ የሚገኘው የሀገር መከላከያ ሰራዊት የተቆጣጠረባቸውን አካባቢውን ወደ ነበረበት እየመለሰ ይገኛል። ለፋና ብሮድካስቲንግ ኮርፖሬት ጥንቅር ኃይለ ሚካኤል ደቢሳ ነኝ፣ ራያ ግንባር።